መንግስት የጀመረውን ህግ ማስከበር መጃ ተናክሮ እንዲቀጥል የህዝብ ተወካዮች ምክር ቤት አሳሰበ። ኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት ሰሞኑን በምዕራብ ወለጋና በሌሎች አካባቢዎች ከአሸባሪው ሸኔና ሌሎች መሰል ተላላኪ ጽንፈኛ ኃይሎች አማካይነት በንጹሃን ዜጎች ላይ የደረሰውን ጭፍጨፋ በጽኑ አውግዟል። የፌደራል የህዝብ ተወካዮች ምክር ቤት በሀገራዊ ወቅታዊ ጉዳዮች ላይ የሀገሪቱን ጸጥታ ከሚመሩና ከምክር ቤቱ ከፍተኛ አመራሮች ጋር በስፋት ተወያይቷል። በውይይቱም ሰሞኑን በምዕራብ ወለጋና በሌሎች አካባቢዎች በአሸባሪው ሸኔና ሌሎች መሰል ተላላኪ ጽንፈኛ ኃይሎች አማካይነት በንጹሃን ዜጎች ላይ የደረሰውን ጭፍጨፋ በጽኑ አውግዟል። በአንጻሩ መንግስት የጀመረውን ህግ የማስከበር እርምጃ ተጠናክሮ እንዲቀጥልም በአጽንኦት አሳስቧል። በቅርቡም በተለያዩ የሀገራችን ስፍራዎች ማለትም በኦሮሚያ፣ በቤንሻንጉል ጉሙዝ፣ በአማራ፣ በጋምቤላ፣ በደቡብና በሌሎችም አካባቢዎች ዜጎች ጭካኔ በተሞላበት መንገድ ህይወታቸውን ማጣታቸውን ተመልክቷል። ከሞት የተረፉትም ተፈናቅለው ለአካልና ስነ ልቦናዊ ጉዳት ተዳርገዋል፣ ሀብት ንብረትም ወድሟል ያለው ምክር ቤቱ ይህንን እኩይ ተግባር ምክር ቤቱ በጽኑ እንደሚያወግዝ አስታውቋል። ችግሩን በዘላቂነት ለመፍታት የምክር ቤቱ አባላት የየራሳቸውን ድርሻ እንደሚወጡ በምክክር መድረኩ ላይ አረጋግጠዋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት አባላት በቀጣይ ትኩረት በሚፈልጉ አንገብጋቢ ጉዳዮች ላይ ከሚመለከታቸው አካላት ጋር ሆነው ችግሩን ለመፍታት እንደሚሰሩ ገልጸው በአሁኑ ጊዜ እያጋጠሙ ያሉ ችግሮችን በአንድነት ቆመን መሻገር አለብን ብለዋል። ለህዝባችን ህልውና ቀንና ማታ ከሚለፉ የጸጥታ አካላት ጋር በመሆን የሚሰሩ ተግባራትን በተመለከተም ሁሉም የምክር ቤቱ አባላት ከሌሎች የመንግስት አካላት ጋር በመሆን በቁርጠኝነት ለመንቀሳቀስ ዝግጁ መሆናቸውን ገልጸዋል። ከውስጥና ከውጭ ኃይሎች የተጋረጠብንን የህልውና ጥያቄ ለመመለስ በመንግስት በኩል የተያዘውን የለውጥ መንገድ ማገዝ እንደሚገባም አስምረውበታል። ለተግባራዊነቱም በትጋት እንደሚረባረቡ የጋራ አቅጣጫ ማስቀመጣቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። በቀጣይ የዜጎችን የሰላም ችግር በዘላቂነት መፍታት፣ የመልካም አስተዳደር ችግሮችንና ብልሹ አሰራሮችን በትዕጋት መታገል፣ የህብረተሰቡን የኑሮ ውድነት ችግር ለመፍታት ምርትና ምርታማነትን ለማረጋገጥ መረባረብና ከባለ ድርሻ አካላት ጋር መስራት እንዲሁም የክረምት ስራዎችን በትኩረት ለማከናወን አቅጣጫ ተቀምጧል። በተጨማሪም የተጋረጠብንን የውስጥና የውጭ ጥቃትና ሴራ ለማክሸፍና ለማለፍ ከመቼውም ጊዜ በላይ በአንድነት ቆመናል ሲሉ የምክር ቤቱ አባላት በአቋም መግለጫቸው ላይ ገልጸዋል።